الشيروم دينش هم سكندال الشيروم كأدامة الاستشهار اسكت قبية نيوم بوتا اللي ترقشي تشارلش جامو Thank you. እንዴ አው እንዶም ያንን ለባሊ ሰሮትን ወጽ ከነደች ዘይር ልጀርልኝ አይ ሙሽላቃ እንዴ ትዛይልሽም ይሄ ልጅ ማን መስሚ እቺ ሰትዮ ማን ነው ፋን ታጥባስ ተታማ ነው ከገደም ከገመድ ላይ ፋንቷ ነው ይዘሮ ይሄ እሺ ወጡ ሲሆን እኔ እኮ ፋንቶትን እኮ መልሻለሁ እንዴ መልሻለሁ እኔ እንዶም በር ላይ ዛንቀን ተጸጽቼ ማታ አላድር ብዬ ጧት መጥቼ አጠጥየ ነው የርኩት በር ላይ ገና በቃ ሁለቶትም እንኩሎት እሺ እንዶም እ ምን እንኩሎት ራስ እን ቦሌ ወደ እንግሊዝ ኤምባሲ ቢሄድ እንዴት ብዬ ነው ታክሲ? ከቦሌ እንግሊዝ ኤምባሲ ለመሄድ አቋራጭ ነው ስቀጥታ? አረ ቀጥታው? ቀጥታው ልንገር። በዚህ ትሄድና እሺ ትደብሮ ወደ ቀይ ተጠፋል። አሃ ኦኬ እንግሊዝ ኤምባሲ በዚህ ነው? ወደዚህ እጂ? ወደዚህ ሄደ? አ ወደ ቦሌ ማለት ለአየር መንገድ። እሺ ከዛም ኦኬ ቦሌ ለምን ኤርፖርት ማደርስም? አ እሺ በዚህ እናርጋ ቦሎ ሰፈር አድርጋ ايش كونش؟ مني قراجي قبلي بولو سفر كذاس؟ من نبريد ايكي؟ انجليزي امباسي انجليزي امباسي السون تنعر اللمي اللا؟ يت سيجنال اكاب كسيجنال جربوا؟ تشكل نيال اكوس لازي تاكسي ليت اندي فينو مزيو اوكي كمجنانيا ميت تشلال كمجنانيا هاي ولد ودا كاسانتي بميوستو منجد كالو نجد بزوك زيني متاكامو بزي بولو سفر كاتتا ነበር ከተውና ያልከኝ በቃ በመገናኛ እናርገ በመገናኛ ከዛ እንግሊዝ ኤምባሲ የታከበ ነው እንግሊዝ ኤምባሲ ወደ 22 ታከበ እንግሊዝ ኤምባሲ በጣም ጥሩ የአፍሪካ ህብረት የታከበ ነው የሚገኝ አፍሪካ ህብረት እንትን ጋር ሜክሲኮ አና ነይ ስኬት እንደቀልድ አይመጣም እንደዚህ የሀብት ማማ ላይ ለመቆናጠጥ ምን ማድረግ እንዳለባችሁ ጠንክሮ ለመስራት ምን መደረግ እንዳለበት እስኪ ኮሜንት ላይ አስቀምጡ አሁን ላይ ገራጨረስኩ አንተና ወረድ በእናትህ ላይ ስለአለኝ እንዴ ያጨረስኩ ምሽ ቢያንስ ይሄን ቴክ ልጨርሰው አሁን ወረድ በእናትህ ላይ ስለአለብኝ እዛ ቪት ላይ ጨርስ ከፈለክ ነው ወረድ በእናትህ ቪት ላይ ጨርስ ያሪ ነው ታራ አረ በእናትህ አንተ ምን ነው ሰዓት ታሰሩ እንዴ ነው ማለት እንደታደ አሁን ነው ማለት እንደታደ ይሽካም አይደለም አይደለም ይሄ አዲስ ነው በቃ ይሄ አይደለም ማለት ነው እንዴ ነፋፋ አይደለም እኔ ደግ ነፋፋ እ ምን እንደሚና ዩናሚ አተ ወፈረ መሰለ እንዴ ሰባብሬ ሰባ
بابا كان يغرش كانت غارلة سباب الرين هالكو أنا أنت لما سباب الرين لما سباب الطيينو جمرت سباب الجلوي يوم سباب الرين مستطعت في ثلاث مدن ولا بالش ستة وستاش طاق ألش ستطعت من تقرالو يا ستطعت من I am not going to be able to do this. እንግዲህ ሀ ለኝ ተናገር አ ያንቺ ያለሽ ጥታ እሱ ነው ሰው ባለው ነው ሰው ባለው ነው አ አቃውን ይዘሃል አንተ መተለኝ ንቀ አይልኝ እና ግሌ ላሪፍ ነገር ይቻለ ምንድነው ምንድነው ይሄ ይስቀርከው ባላራቱ ነው በል 2200 የተሸጠ ነው ባላራቱ ነው 1500 ተረከበኛ አለ 3 ፍሬ አለ ባላራት ሳንቲም አ 2000 የተሸጠ ብለው አፈልግም ለታክሲ ከፈለበት ጣ አዶሚ አምባሳው ያቆረፈ ነው 10000 ያሰጣው ምን ልጅ አረበ Adera, adera, adera. Gize geta, gize geta.